ሃይ ጋይስ እንዴት ናችሁ? እንኳን በደህና መጣችሁ። በዚህኛው ቱቶሪያል አንድ ዶክሜንት መያዝ ያለባቸው ወይም ሊኖሩት የሚገባ ነገሮችን እናያለን። ወይም ደግሞ what are the requirements our document should have especially for formal documents and 15 ሌሎች ብዙ ተጨማሪ ነገሮች ሊኖሩ ይችላሉ። ምናልባት በቀጣይ እናያቸዋለን። ለጊዜው 15 አሉ። እነሱን ለማየት እንሞክራለን። የመጀመሪያው ይሄ ፎንት ስታይል ነው። ፎንት ሳይዝ፣ alignment or justification, bullets, spacing, font color, page numbering, table of content structure, cover page, shapes for flowchart, symbols and equations, margins, orientations, paper size, reference writing style and others. So እስኪ አንድ ባንድ እናያቸው። ፎንት ስታይል ለምሳሌ ፎንት ስታይላችን እንግዲህ ብዙ ጊዜ የሚመከረው ወይም ብዙ አድቫይዘሮች ኦር ሰዎች እንዲሆን የሚፈልጉት ፎንት ስታይል አለ። እዚህ ውስጥ ገብተን እንመርጣለን። ብዙ ጊዜ ለቴሲስ ምናምን ታይምስ ኒው ሮማን እንዲሆን ነው የሚፈልጉት። ስለዚህ ሙሉውን እንትናችን ኮንትሮል ኦል አድርገን ሰሌክት በማድረግ ታይምስ ኒው ሮማን ላይ እናደርገዋለን ማለት ነው። በሁለተኛ የምናየው እንግዲህ ፎርማል ለሆነ ዶክሜንት ፎንት ሳይዙ ማለት ነው ብዙ ጊዜ 11 እንዲሆን ነው የሚፈልገው። እዚህ ውስጥ በመግባት ክሊክ እናደርገዋለን። ምንድነው ይሄ ከታይትሉ ውጪ ያለው ማለት ነው። ሜን ታይትሉን 14 ብናደርገው ሰብ ታይትሉን ደግሞ 12 በማድረግ ነገር ግን ቦልድ አድርገን እንለየዋለን ከዋናው ማለት ነው። ሶስተኛ የምናገኘው ደግሞ አላይመንት ወይም ጀስቲፊኬሽን የምንለው ማለት ነው። ይሄኛው ደግሞ ብዙ ጊዜ እንዲሆን የሚፈልገው በዚህኛው ነው። ጀስቲፋይ ይሄ ምንድነው ሙሉ ስትሬት የሆነ ሬክታንግል በሚመስል እዚህ ጋር አሁን ይሄ ወደ ቀኝ በኩል ነው አላይን ራይት ነው። ይሄኛው ሴንተር ነው። ይሄኛው አላይን ሌፍት ነው። ስለዚህ ጽሁፋችን ያማረ እንዲሆን አትራክቲቭ እንዲሆን በዚህኛው ጀስቲፋይ እናደርገዋለን። ሁሉንም ሴሌክት በማድረግ እዚህ ላይ እናደርገዋለን። ምናልባት አንዳንድ ጽሁፎች ኮፒ ፔስት ያደረግናቸው ካሉ ለምሳሌ ይሄንን አሁን ኮንትሮል ኦር አድርጌ በዚህኛው ጀስቲፋይ ባደረገው እዚህ ጋር ስትሬት አይመጣም። ለምንድነው? ኮፒ ፔስት የሆነ ስለሆነ ነው። ስለዚህ በራሳችን ይሄኛውን ወደ ኋላ ባክ እያደረግን እዚህ ጋር ስፔሷን ጠብቀን እንዲመጣ ማድረግ አለብን ማለት ነው። ምናልባት አንዳንዴ ፔስት የምናደርጋቸው ነገሮች ካሉ ኮፒ ፔስት አሁን ይሄኛው ነው ወደ ኋላ ባክ ብዬ እዚህ ጋር ሲመጣልኝ እዚህ ጋር እንደምታዩት አሁን እንትኑ እየሰራልኝ ነው፣ ጀስቲፋይ እያደረገልኝ ነው ማለት ነው። ልክ በዚህ መልክ ጀስቲፋይ እናደርጋለን። አሁን ጀስቲፋይ አድርጋለሁ፣ ነገር ግን እንደነገርኳችሁ ቅድም ኮፒ ፔስት የሆነ በመሆኑ በአንድ የሚስተካከል አይደለም። ስለዚህ ሌላ ስራ ይፈልጋል። የምንጽፋቸው ነገሮች ግን መጀመሪያ ካዘዝነው እዚህ ላይ ካደረግነው በዚህ መሰረት ነው የሚሄድልን ማለት ነው። አራተኛ ቡሌቱ ነው። ቡሌት እንግዲህ አንዳንድ ነገሮች ሊስት ስናደርግ የምንጠቀማቸው ናቸው። እነዚህ አይነት ማለት ናቸው። ሌሎችም እዚህ ውስጥ ኦንላይን ስንሆን ልናገኛቸው እንችላለን። ነገር ግን በተለይ ለአንድ ነገር ሊስት ስናደርግ የተጠቀምነውን አይነት ሙሉ ዶክሜንት ላይ መጠቀም በተለይ በአንዱ ታይትል ውስጥ ያለውን ተመሳሳይ ቡሌት እቺን ራይት ከተጠቀምን ራይት ማድረግ አለብን። እቺን ዶት ዋን ከሆነች ሁሉም ነጥቦች 5-6 ሊሆኑ ይችላሉ ወደታች፣ እነሱን ሙሉ ተመሳሳይ ማድረግ አለብን ማለት ነው። ገብቷችኋል አይደለ? እዚህ ጋር ለምሳሌ እነዚህ ቢሆኑ እዚህ ላይ ራይት ካደረኩኝ እቺንም ራይት አደርጋለሁ። እዚህ ጋር ዶት፣ እዚህ ራይት፣ እዚህ ሌላ ውበት ስለማይኖረው በተመሳሳይ አድርገን እንጨርሳለን ማለት ነው። ሌላኛው ስፔሲንግ ደግሞ ፎርማል የሆነ ዶክሜንት ላይ እዚህ ጋር ማለት ነው ይሄ ነው። ኮንትሮል ኦር አድርገን እዚች ውስጥ በመግባት ስፔሲንግ ላይን ኤንድ ፓራግራፍ ስፔሲንግ እዚህ ጋር አንድ አለ 1.15 1.5 2.5 እና ብዙ ጊዜ የሚመከረው 1.5 ነው።
ላይን በቂ የሆነ ጋፕ እንዲኖረው ሲነበብ ቀላል እንዲሆን 1.5 እናደርገዋለን ማለት ነው። በመሃል አስተዋሳችሁ ሰብስክራይብ አድርጉ። ከስር ምናልባት ሰብስክራይብ የምትለዋን ክሊክ ስታደርጉ ሳይን የሚል ነገር ከመጣ ኢሜል አድሬሳችሁን ወይም ጉግል አካውንታችሁን ይፈልጋል ማለት ነው። ጉግል አካውንት ከሌለን ደግሞ ክሬት ማድረግ አለብን። ያው በጣም ለብዙ ነገር ስለሚጠቅመን ጉግል አካውንት ክሬት አድርገን ፓስወርዱንም በማስታወስ መያዝ አለብን። ስለዚህ አካውንት ከሌላችሁ ምናልባት ክሬት አድርጋችሁ ሰብስክራይብ አድርጉ። ብዙ የተሻሉ ነገሮችን ታገኙባቸዋላችሁ። ስፔሲንግ ይሄን ይመስላል። አሁን ኮንትሮል ኦር አድርጌ ስላደረኩት ስፔሲንግ እንግዲህ ከእያንዳንዱ ላይን ጋፕ ያለው ማለት ነው። ከዚህ ላይን እስከዚህ ላይን እዚህ እስከዚህ ያለው ማለት ነው። እዚህ ጋር የምንፈልገው ሜቢ አሁን ይሄ 1.5 ሆኖ ሳይሆን ወደ ኋላ መመለስ ስላለብኝ ነው። የመጨረሻውን ያክል ሲሄድ ባዘዝኩት መሰረት 1.5 ላይ ይቆማል ማለት ነው። the next one ፎንት ከለር። ፎንት ከለራችን ብዙ ጊዜ ብላክ እንዲሆን ነው የሚፈልገው። ይሄ ማለት ነው ብላክ እንዲሆን ነው። ሰማያዊ ምናምን እንደዚህ ካደረግነው ፕሪንት ሲደረግ አይታይም። ስለዚህ ደማቅ የሆነ ብላክ እናደርገዋለን። ምናልባት ቀይ ከለር በከለር ፕሪንት ብናደርገው ከሆነ ደማቅ የሆኑትን ነገር ግን ፕሪንት ሲደረጉ እንደዚህ ጭምልቅ ብለው ጽሁፍን ሃይድ እንዳያደርጉት መጠንቀቅ ይኖርብናል። ስለዚህ ሃይላይት ነገር ለምሳሌ እንደዚህ አድርገን ከሆነ ለዚህ ጥንቃቄ ማድረግ አለብን። ሃይላይት ለምሳሌ እዚህ ጋር ይሄን ሃይላይት ተጠቅሜ ከሆነ ይወጣል። ስለዚህ ፕሪንት ሳደርገው ሊደበዝዝብኝ የማይችልበትን መንገድ ጥንቃቄ እያደረኩኝ ሴሌክት ማድረግ አለብኝ ማለት ነው። ከለር ፕሪንት የምንጠቀም ከሆነ ማለት ነው። ለምሳሌ እዚህ ጋር ይሄንን ጥቁር ባረገው እና ይሄ ጽሁፉ ደግሞ ጥቁር ቢሆን በጣም ላይንም ምቹ አይሆንም። እዚህ ጋር ይሄ ጥቁር ሆነ ማለት ቀለምም ይጨርሳል ምናምን ከብዙ አንግል ስለሚያዩት ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላኛው ፔጅ ነምበሪንግ። ፔጅ ነምበር እንግዲህ በዛኛው ቱቶሪያል ላይ እንዳየ ነው ምናልባት ሮማን ነምበር መሆን ያለባቸው ፔጆች ሮማን ነምበር ይሆናሉ፣ በሌላ ነምበር መሆን ካለበት በዛኛው። ስለዚህ መሆን ያለበትን ለይተን ማወቅ አለብን። ዝብርቅርቅ ያለ እንዳይሆን ጥንቃቄ አድርገን ፓጅኔት ማድረግ አለብን ማለት ነው። the next table of content structure። ይሄ table of content structure ብዙ ጊዜ አውቶማቲካሊ ስለማንሰጠው እዚህ ጋር ማለት ነው በእጃችን እየጻፍን እንትን ምንል ከሆነ እዚህ ጋር አሁን ይሄን ዶት እየጻፍን ምናምን ርዕሱን እየጻፍን ካደረግን እዚህ ጋር ፔጁ አላይመንቱን የጠበቀ አይሆንም። እሱ ማለት ለእይታ ጥሩ ስለማይሆን ስትራክቸሯን የጠበቀች አውቶማቲካሊ በዛኛው ቱቶሪያል እንዳየ ነው አውቶማቲካ በማድረግ በትክክል እንዲመጣ አትራክቲቭ እንዲሆን አድርገን መስራት ይኖርብናል ማለት ነው። ሌላኛው ከቨር ፔጃችን እንግዲህ ላይ የምንለጣጥፋቸው ነገሮች ይኖራሉ። እነሱን ያማሩ እንዲሆኑ ምናልባት ሎጎ ምናምን ልንጨምር እንችላለን። ሎጎ ደግሞ የተስተካከለ ምናልባት የድርጅቱ ኦር የዩኒቨርሲቲ ሊሆን ይችላል። እሱ የራሱ የሆነ ሼፕ ስናደርገው ዙም ኢን ዙም አውት ኦር የሆነ ድራግ አድርገን አስፍተን አጥበነው ምናምን የሆነ ነገሩ እንዳይቀየር ከስርም ታይትል ምናምን ካለን እሱን ከፒክቸሩ ጋር የተጣጣመ ማድረግ ይኖርብናል ማለት ነው። ሌላኛው ሼፕስ ፎር ፍሎቻርትስ። እንግዲህ በዶክመንታችን ውስጥ የተለያዩ ነገሮችን ስንጠቀም ምናልባት ሼፕ እዚህ ጋር በመግባት ልንጠቀም እንችላለን። ሼፕስ ሜቢ ፍሎቻርት ለመስራት ሊሆን ይችላል። እነዚህ የፈለግናቸውን በማስገባት በእነዚህ ቀስቶች እያያያዝን ልንሰራ እንችል ይሆናል። እዚህ ጋር ያማሩ እንዲሆኑ አትራክቲቭ እንዲሆኑ ከዚህ ይልቅ ፍሎቻርት ነገሮችን የምንሰራ ከሆነ በቪዚዮ ማይክሮሶፍት ቪዚዮ የሚለውን ተጠቅመን በቀላሉ አውቶማቲካሊ ነው የሚሰራልን። እኛ ታይትሏን ብቻ መጻፍ ማለት ነው ጻፍ እናደርጋለን። በሌላ እናየዋለን ቪዚዮ ምን እንደሚመስል። በተለይ እኛ ሀገር ውስጥ የተለመደ አይደለም ቪዚዮ። እንዲሁ ዝም ብለን በተለያዩ ተቋማት ውስጥ ተለጥፈው የምታያቸው ፍሎቻርቶች ኳሊቲያቸውን ብታዩ በዚህ የተሰሩ ስለሆኑ
የተንገዳገደ ዚግዛግ የሆነ አላይመንቱን ያልጠበቀ ምናምን የምናያቸውና ቪዚዮ በመጠቀም ዶክሜንታችን ያማረ እንዲሆን ማድረግ እንችላለን። ስለዚህ ፍሎ ቻርት ካለን በተቻለ መጠን እዚህ ላይ ድሮ ከምናደርግ ይልቅ ቪዚዮ ማለት እዚህ ጋር የምታያት ነች። ቪዚዮ 2016 እሷን በመጠቀም የፈለግነውን ቨርዥን በደንብ ድሮ ማድረግ እንችላለን ማለት ነው። ሌላኛው ሲምቦልስ ኤንድ ኢኩዌሽንስ እዚህ ጋር በተለይ በእንዲህ ማትማቲካል ኢኩዌሽን የምንጠቀም አይነት በኢንጂነሪንግ ፊዚክስ ምናምን አይነት የተለያዩ ነገሮችን የምንሰራ ከሆነ ካልኩሌሽን ያላቸው ማለት ነው። እነሱን ደግሞ ኢኩዌሽን እዚህ ውስጥ በመግባት መምረጥ አለብን። የትኛውን ስታይል እንደሆነ በመምረጥ መጻፍ አለብን ማትማቲካል ኢኩዌሽን እንዲሆን። ለምሳሌ እቺን አሁን 1/2 ለማለት እኛ 1/2 ልናደርግ እንችላለን። ነገር ግን እዚህ ውስጥ በመግባት ማስተካከል ይኖርብናል ማለት ነው። ሞር ኢኩዌሽንስ እዚህ ጋር አለ። ኢንሰርት ኒው ኢኩዌሽን ብቻ ማትማቲካል ኢኩዌሽን በማድረግ x/y ለማለት x/y ከምንል x/y በማለት መጠቀም ይኖርብናል። ሌላኛው ደግሞ ሲምቦል አሁን a times b ለማለት ብዙ ጊዜ እኛ ስንጽፍ እዚህ ኪቦርድ ላይ በመጠቀም a*b ነው የምንለው ስታሯን እንደ ታይምስ በመጠቀም። ነገር ግን እንደ ዶክመንት ኳሊቲ ሲታይ ኤግዛክት የሆነ ሲምቦል መጠቀም ስላለብን እዚህ ውስጥ በመግባት ታይምስ የምትለዋን በመፈለግ ሌሎች ብዙ ሲምቦሎች አሉ እዚህ ጋር እንደምታዩቸው እዚህ ጋር ሙቭ እያደረግን የፈለግናቸውን ማግኘት እንችላለን። ስለዚህ እዚህ ጋር በመምረጥ ታይምስ፣ ዲቪዥን ሁሉም ነገሮች አሉ እዚህ ጋር እነዚህን መጠቀም ይኖርብናል ማለት ነው። ሌላው ማርጂን ምንድነው? እዚህ ጋር ልክ በሌፍት እና በራይት ወይም ደግሞ ከቶፕ እና ቦተም ያለን ፍሪ ስፔስ ማለት ነው። ምንድነው? እዚህ ጋር በጣም ከተጠጋ ወደዚህ ከተጠጋ ወይም ወደዚህ ከተጠጋ ፕሪንት ሲደረግ ይቆረጣል። ወደታችን በጣም የወረደና ወደ ላይ ከፍ ያለ ከሆነ ስለሚቆረጥብን ኤግዛክትሊ ቼክ አድርገን ማርጂን የቱ ጋር እንዳለ ገብተን በማየት ማርጂን እዚህ ውስጥ በማስተካከል እዚህ ጋር ቶፕ ሌፍት ቦተም ራይት እዚህ ጋር በመጨመር በመቀነስ የምንፈልገው እናስተካክላለን። እዚህ ጋር ከፈለግን እዚህ ውስጥ ባሉት ክሊክ በማድረግ መስራት ይኖርብናል። ምድራው ዶክሜንታችን እዚህ ጋር ጽሁፉ እንዳይቆረጥ የምናስተካክልበት ነው ማለት ነው። ሌላኛው ኦሪንቴሽን እዚህ ጋር እንደምታዩት በፖርትሬት እና ላንድስኬፕ አንዳንዴ አሁን ፖርትሬት ስናደርገው እዚህ ጋር ቴብል ምናምን ነገር የምንሰራ ከሆነ ቴብሉ በቂ ካልሆነልን ከምናጣብበው ላንድስኬፕ በማድረግ በቂ የሆነ ስፔስ እንዲኖረን አድርገን ላንድስኬፕ በማድረግ መስራት እንችላለን ማለት ነው። እንግዲህ ይሄ ሁሉ ዶክሜንት ኳሊቲ የሚያመጣውን ጣጣ ስለሆነ ዶክሜንታችን ኢቫሉዌት ሲደረግ ቫልዩ ስለሚኖረው በዚህ ማስተካከል አለብን። ፔፐር ሳይዝ እዚህ ጋር እንደምታዩት በሌተር አለ 8.5 by 11 ኢንች የሆነ ታብሎይድ አለ፣ ሌጀር አለ፣ ሌጋል አለ፣ ስቴትመንት A3 A4 A5 ኖት ምናምን አለ። በምንፈልገው ብዙ ጊዜ የምንጠቀመው A4 ነው። ዝም ብለን እዚህ ክሊክ በማድረግ አሁን እዚህ ጋር ሜቢ ትልቅ የሆነ ፍሎ ቻርት ሊሆን ይችላል ወይም ደግሞ ትልቅ የሆነ ኢሜጅ ካለ ኤኖት A4 ማይችልልን ከሆነ እዚች ጋር ክሊክ አድርገን ሳይዛችንን A3 በማድረግ A3 አሁን እዚህ ጋር A3 ይሆናል። እዚህ ጋር አሁን ብሬክ የተደረገ ስለሆነ ፔጁ እዚህ ጋር A4 ነው፣ ወደ ታች A3 ሆኖ መጥቷል። ምናልባት ይቺ ብቻ ልትሆን ትችላለች A4 የምትሆነው A3 የምትሆነው እዚች ጋር ኖርድና ታችኛው ፔጅ ላይ ማለት ነው ጫፍ ላይ እዚች ጋር ክሊክ በማድረግ ብሬክ አድርገን ወደ A3 እንዲቀየር እናደርገዋለን። ስለዚህ ፕሪንት ሲደረግ ይሄ A3 ይሄኛው A4 ሊሆን ይችላል። እጥፍጥፍ አድርገን እኩል ሳይዝ በመስጠት ልናስተካክለው እንችላለን ማለት ነው። ሌላኛው የመጨረሻው ሪፈረንስ ራይቲንግ ስታይል እንግዲህ እኛ ዝም ብለን ሪፈረንስ ብለን ከጻፍን በኋላ ከስሩ
ዝም ብለን አንደኛ ብለን የሆነ የሰው ስም እንጽፋለን የመጽሐፉን ስም ምናምን ወይ ዓመተ ምህረቱን ከፊት ለፊት እናደርጋለን። ነገር ግን ይሄ ራሱን የቻለ አውቶማቲካሊ የሚገባበት አለ። እሱን ለብቻው በአንድ ቲዩቶሪያል እናየዋለን። ለዛሬ በዚህኛው ይብቃን። ቴንክ ዩ ቬሪ ማች። አትርሱ፣ ሰብስክራይብ አድርጉ፣ ቤተሰብ ሁኑ። አስማማ ሰፋ ነበርኩኝ። ቴንክ ዩ ቬሪ ማች።